የተወደዳችሁና የተከበራችሁ የዩቲዩብ ቻናል ተከታታዮች ዛሬ ደግሞ ከባለፈው የቀጠለውን ፓርት 4ን አቀርብላችኋለሁ። ይህን ቻናል ሰብስክራይብ እንዲሁም ለሌሎች እንዲደርስ ሼር ማድረግን አትርሱ። ኦኬ ተመሳሳይ ጥያቄዎችን ባንድ ነው እያቀረብኩ ያለሁት። ዛሬ ደግሞ ግሬድ 11 ዩኒት 5 እና ዩኒት 6 የመጡ ጥያቄዎችን እንሰራለን። አምስተኛው ምዕራፍ ላይ የመጡት የጥያቄዎች ብዛት አጠቃላይ 5 ጥያቄዎች ናቸው። let me start from this question. A box contains 5 red balls, 4 black balls and 3 green balls. If 3 balls are drawn at random without replacement, what is the probability of selecting 2 red balls and 1 black ball? ይህ ጥያቄ ፕሮባቢሊቲ ላይ የመጣ ጥያቄ ነው። ስለዚህ እንዴት እንሰራለን የሚለውን እኔ Here are the probability of 2 red balls and 1 black ball ነው የተጠየቀው። ስለዚህ 5 ምን አለነ ሪድ ቦል አለን 5 ሪድ ቦል አለነ። ነገር ግን ሰሌክት የተደረጉት 2 ናቸው። ስለዚህ እዚህ ጋር ምን እናደርጋለን? ኮምቢኔሽን ነው የምንጠቀመው። ኦርደር ኢዝ ኖት ኢምፖርታንት። that is a combination of 5,2 times the combination of 4,1 ለምን አንድ ብላክ ቦል ነው ሰሌክት የተደረገው ከስንቱ ከአራቱ ማለት ነው። ከዛ ቶታሉ ማን ነው? እነዚህ 5 ሲደመር 4 9 9 ሲደመር 3 which is 12 ማለት። ስለዚህ ቶታል ቦሉ ስንት ነው? 12 ከ12ቱ ስንቱ ነው ሰሌክት የሚደረጉት? 3 ቦል እያለ ነው። ስለዚህ ኮምቢኔሽን ኦፍ 12,3 ይሆናል። ስለዚህ ኮምቢኔሽን ኮንሰፕትን አፕላይ ማድረግ። ስለዚህ ኮምቢኔሽን ማለት 5 ፋክቶሪያል ኦቨር 5 ማይነስ 2 3 ፋክቶሪያል ታይምስ 2 ፋክቶሪያል ማለት ጋር 2 ስላለች ታይምስ እዚህ ጋር ኮምቢኔሽን ኦፍ 4,1 አለች 4 ፋክቶሪያል ኦቨር 3 ፋክቶሪያል ታይምስ 1 ፋክቶሪያል። ዲኖሚኔተሩ ላይ ስንመጣ እዚህ ጋር 12 ፋክቶሪያል ኦቨር 12 ማይነስ 3 which is 9 ፋክቶሪያል ታይምስ here 3 ፋክቶሪያል። ከዛ ይችኛዋን ሲምፕሊፋይ ማድረግ ኑሚኔተሩን እና ዲኖሚኔተሩን ሲምፕሊፋይ ስናደርግ ምን እናገኛለን? 5 ፋክቶሪያል ማለት 5 ታይምስ 4 ታይምስ 3 ፋክቶሪያል ኦቨር 3 ፋክቶሪያል ታይምስ 2 ፋክቶሪያል ይሆናል። here 4 ፋክቶሪያል ማለት እንደገና 4 ታይምስ 3 ፋክቶሪያል ኦቨር 3 ፋክቶሪያል ታይምስ 1 ፋክቶሪያል። ከታች ያለውን ዲኖሚኔተሩ ላይ ያለውን ደግሞ ፋክተር ስናደርገው እስከ 9 ፋክቶሪያል አልዝጋለን። ስለዚህ እዚህ ጋር 9 ፋክቶሪያል ኦቨር 3 ፋክቶሪያል ሉክ እዚህ 3 ፋክቶሪያል በ3 ፋክቶሪያል ይጣፋን። እዚህ ጋር 2 ፋክቶሪያል ማለት 2 ታይምስ 1 ማለት 2 ይሆናል። ስለዚህ እቺኛውን 5 ታይምስ 4 ኦቨር 2 ማለት ነው 20 ሲካፈል ለ2 ይመጣል። እቺኛዋ ታይምስ እዚህ ጋር 3 ፋክቶሪያል በ3 ፋክቶሪያል ይጣፋን 4 ኦቨር 1 ይመጣልናል። ከታችኛው ላይ ደግሞ ማን ይቀራን? 9 ፋክቶሪያል በ9 ፋክቶሪያል ይጣፋን። እዚህ ጋር 3 ፋክቶሪያል ማለት 6 ነች 12 ታይምስ 11 ታይምስ 10 ኦቨር 6 ይመጣል። እዚህ ጋር 20ን በ4 ስናባዘው 80 ሲካፈል ለ2 40 ይመጣል። እቺኛዋን ደግሞ ሲምፕሊፋይ ስናደርጋት 220 እናገኛለን። 0 በ0 እዚህ ጋር እናጠፋለን። 4 ኦቨር 22 ደግሞ ማለት 2 ኦቨር 11። ስለዚህ the probability of 2 reds and 1 black is 2 over 11። ይሄን የያዘው ምርጫ ማን ነው? which is D. so the correct answer is choice D. question number 26. The number of 3-digit numbers that can be formed by using the digits 2, 4, 6, 8 with no repetition is እዚህ ጋር 4 ዲጂት ነምበር ተሰጥቷቸዋል። እነዚህን ተጠቅመነ ምን ያህል 3 ዲጂት ነምበር ፎርም ማድረግ እንችላለን እያለ ነው። ሉክ እንደዚህ አይነት ጥያቄዎች ለመስራት ምን ታደርጋላችሁ? እዚህ ጋር ቁጥሩ ተሰጥቷቸዋል። ስንት ዲጂት ነው እዚህ ጋር የተጠየቀው? 3 ዲጂት ነምበርስ ነው። 3 ዲጂት ነምበር ለማለት እዚህ ጋር ቴብል አስቀምጬላችኋል። ስለዚህ እዚህ ጋር የመጀመሪያው ዲጂት ነው፣ ሁለተኛው ዲጂት ነው፣ ሶስተኛው ዲጂት ነው። ስለዚህ የመጀመሪያው ዲጂት ላይ ማስቀመጥ የምችሉት ወይስ መንጣት ያለበት ነምበር የትኛው ነው? 4 ነው፣ 2 ነው፣ 6 ነው፣ 8 ነው። ስለዚህ አራቱን መንጣት ይችላሉ። አራቱን የመንጣት ቻንስ አላቸው። ስለዚህ 4 ፕሮባቢሊቲ ያላችሁ ማለት። ስለዚህ 4 ያልኩት ከዚህ ጋር ማለት 4 ለምሳሌ እዚህ ጋር ካውንተር አስቀምጬላችኋለሁ። መጀመሪያ ላይ ወይ 2 ሊመጣ ይችላል፣ ወይ 4 ሊመጣ ይችላል፣ ወይ 6 ሊመጣ ይችላል፣ ወይ 8። ስለዚህ አራቱ አንዱ። ስለዚህ 4 እንላለን ማለት መጀመሪያ ላይ። ለምሳሌ እዚህ ጋር ሴሌክት ያለው ለምሳሌ 2 ቢመጣ ብዬ ነው እዚህ ጋር
እዚህኛው ከለር ያስቀምጡ በብሉ ከለር ያስቀምጥኩላችሁ። ከዛ ሁለተኛው ዲጂትሳ ሁለተኛው ላይ የሚመጣው ምንድነው? ኖ ሪፒቴሽን እያለ ነው። መደጋገም አይቻልም። ስለዚህ እዚህ ጋር አንድ ነምበር ፊክስ ካደረጋችሁ ቀጣው ስንት ነው ኦፕሽን ያላችሁ ወይም ከስንቱ ነው ሰሌክት የምትደረጉ? ከሶስቱ ነው። ስለዚህ ምን እናደርጋለን? ከዚህ ጋር 3 ይኖራል። ከዚህ ጋር ለምሳሌ ምን አደረው 4 6 8 ኦልሬዲ ቱን ሰሌክት ስላደረኩ እዚህ ጋር ስንት ነው ቻንስ ያለና ወይም መምረጥ የምንችለው? ከሶስቱ አንዱ ነው ከዚህ ጋር መምረጥ። ለምሳሌ 8ን እዚህ ጋር መረጥኩ። ስለዚህ 3 አለ። 8 እዚህ ጋር ሰሌክት ከሆነ የምናወዳደረው ማን ነው? ወይ 4 ነው ወይ 6 ነው ከዚህ ቀጣው ላይ ሰሌክት የምናደርገው ማለት ነው። ስለዚህ ነው 4 6 ያስቆም። ስለዚህ እዚህ ጋር ስንት አለን ማለት? 2 አለን ማለት 2 ኦፕሽን አለን ወይም 2 አማራጭ አለን። ስለዚህ እነዚህ ማባዛት 4 ታይምስ 3 ታይምስ 2 ማለት ምንድን ከሆነ ሪፒቴሽን ካለ እዚህ ጋር አስቀምጭላችሁ with no repetition 4 times 3 times 2 ይሄ ማለት እዚህ ጋር አስቀም 4 times 3 times 2 which is equal 24 with repetition መደጋገም የምንችል ከሆነ መጀመሪያ ላይ 4 መምጣት ይችላሉ። ሁለተኛው ላይ እዚህ ጋር 4 መምጣት ይችላሉ። ከዚህኛው 4 መምጣት ይችላሉ። 4 times 4 times 4 ያልኩት እዚህ ጋር 64። ስለዚህ በዚህ ቴብል ወይም በዚህ ፎርም ምን ማድረግ እንችላለን? የፈለግነው ነምበር ተሰጥቶና ከዛ ዲጂቱ ምን ያህል ዲጂት ፎርም ማድረግ እንችላለን የሚለው ከተጠየቃችሁ በዚህኛው መንገድ ወይም በእንደዚህ አይነት ጥያቄዎች ከመጡ በዚህ ፎርም መስራት ትችላላችሁ። so the correct answer is choice B ከዚህ ጋር no repetition ስለሚል repetition ከሆነ 64 ነበር የሚሆነው። question number 27 in how many ways can 5 students be arranged around a circular table? እዚህ ጋር 5 students ተሰጥቷል። እነዚህ በሰርኩላር አራውንድ የሰርኩላር ቴብል ምን እንዴት ነው ፎርም እናደርገው? how many ways ወይ ነው የተጠየቀው። ስለዚህ አሁንም ይሄም ፕሮባቢሊቲ ኮንሰፕትን አፕላይ ማድረግ ነው። ያ ማለት ፋክቶሪያል እንጠቀማለን። in general the number of arrangements of n distinct objects on a circle will be n factorial over n or n minus 1 factorial ነው። እዚህ ጋር ሰርኩላር ከሆነ ወይም ባንድ ሰርክል ላይ የሚቀመጠው አሬንጅመንቱ ከተጠየቃችሁ ሁልጊዜም n minus 1 ፋክቶሪያል ነው። ስለዚህ ከዚህ ጋር 5 ተብለናል። 5 minus 1 4 ይሆናል። ስለዚህ 4 ፋክቶሪያል ማለት ምን ማለት ነው? 4 ፋክቶሪያል ማለት which is 4 times 3 times 2 times 1 which is equal to 16። ስለዚህ ይሄን የያዘው ምርጫ ማን ነው? choice C. so choice C is the correct answer. Question number 28. In how many ways a committee of 2 men and 3 women be selected from a group of consisting of 5 men and 7 women? ኮሚቴው ፎርም የሚሆነው በሁለት ሜን እና በሶስት ውሜን ነው። አጠቃላይ እንደገና ምን ተሰጥቶናል? የሜን ብዛት 5 ነው and again 7 እንደገና ውሜን ብዛት ነው። ይህ ምን ያህል ኮሚቴ ፎርም ማድረግ እንችላለን? ያ ኮሚቴ የሚይዘው አጠቃላይ እንደገና ተሰጥቶናል። ግዴታ 2 ሜን እና ግዴታ 3 ሜን መያዝ አለበት። here order is not important። እዚህ ጋር ኮምቢኔሽን ነው የምንጠቀም። ለምን ኢምፖርታንት አይደለም? ኮሚቴ ፎርም ለማድረግ መጀመሪያ የሚመረጠው ሰውና ሁለተኛ የሚመረጠው ሶስተኛ የሚመረጠው ተመሳሳይ ናቸው። ስለዚህ ዋናው ምንድነው? ኮሚቴ ፎርም ማድረግ ነው። ኮሚቴውን ፎርም ማድረግ ስለሆነ order is not important in this case። order not important ነው ማለት ኮምቢኔሽን እንጠቀማለን። ፐርሚቴሽን ላይ ኦርደር ኢዝ ኢምፖርታንት ነው። ኮምቢኔሽን ላይ እንደገና ኦርደር ኢዝ ኖት ኢምፖርታንት። ስለዚህ የኮምቢኔሽን ኮንሰፕትን አፕላይ እናደርጋለን። order is not important. 2 men from 5 men can be selected. 3 men from 7 men can be selected. ይሄ order የተሰጠነ ጊቭን ነው። so the combination of 5 2 times the combination of 7 3 እንላለን ማለት አጠቃላይ የተመረጡት እዚህ ጋር 2 ሲደመር 3 5 ነው። ኮሚቴ የሚይዘው 5 ነው። here combination of 5 5 ማለት ቶታሉ የተሰጠነ የሜን ብዛት ነው። again ከስንቱ ናቸው የሚመረጡት? 2 ናቸው የሚመረጡት። ስለዚህ combination 5 times combination of 7 3 አጠቃላይ እዚህ ጋር 7 ሜን ስላለን ከ7ቱ 3 ነው የሚመረጡት 7 3 ለዚህ እኛውን ሶልቭ ማድረግ ወይ ሲምፕሊፋይ ማድረግ
ስለዚህ ኮምቢኔሽን 5 ኮማ 2 ማለት 5 ፋክቶሪያል ኦቨር 3 ፋክቶሪያል ታይምስ 2 ፋክቶሪያል ይሆናል ታይምስ 8 ፋክቶሪያል ኦቨር 4 ፋክቶሪያል 3 ፋክቶሪያል ለምን 7 ቀነስ 3 4 ፋክቶሪያል ስለመጣች እኛውን ሲምፕሊፋይ ስናደርጋት ከላይ እንዳየነው 350 እናገኛለን። ስለዚህ 350 ኮሚቴ ፎርም ማድረግ ወይስ ማለት how many ways ስለዚህ 350 ወይ አለን ማለት to form a committee of 2 men and 3 women ይህን የያዘው ምርጫ ማን ነው? which is choice B. So the correct answer is choice B. Question number 29. Given a grouped frequency distribution of table as shown below. እዚህ ጋር grouped frequency distribution table ተሰጥቷችኋል። በዚህ ቴብል መሰረት which one is correct about the given distribution? A up to D ተቀምጧል። እዚህ ጋር እንግዲህ ትንሽ ረዘም ይላል። እዚህ ላይ ምን ያስፈልጋችኋል? ሚድ ፖይንቱን መፈለግ አለባችሁ። እንደገና ደግሞ ክላስ ማርኩን ማለት ነው። ያንን ከፈለጋችሁ በኋላ የጠየቃችሁ ሚኑን፣ ሚዲያን፣ ሬንጁና እንዲሁም ሞዱን በቀላሉ ማግኘት እንችላለን። እስኪ እንዴት እንደምንፈልግ እኔ ሂር በቴብል ፎርም ነው ያስቀመጥኩላችሁ። እዚህ ጋር ፍሪኩዌንሲ ኦርዲ የተሰጠን ነው። እዚህ ክላሱ 1 up to 3 4 up to 6 7 up to 9 against 10 up to 12 ተሰጥቷል። ፍሪኩዌንሲው እንዳለ ከላይ የተሰጠው ነው 2 4 1 3 ተሰጥቶናል። how to find the class mark or the midpoint midpoint እንዴት ነው የምናገኝ የሚለውን ደግሞ እዚህ ጋር ክላሱ 1 up to 3 የተሰጠ 1 plus 3 over 2 ማለት ነው። ስለዚህ 4 over 2 which is 2 ይመጣላችሁ። 4 plus 6 over 2 ታደርጋላችሁ። 10 ሲካፈል ለ2 5 ይመጣል። 7 plus 9 which is 16 divided by 2 8 ይመጣላችኋል። 10 ሲደመር 12 22 ይመጣል። 22 ለ2 ስታካፍሉ 11 ይሄኛው ሮ የማን ነው ማለት ክላስ ማርኩ ነው ወይ ሚድ ፖይንቱ ነው ማለት ኤክስ ሲ ብዬ ዲኖት ያደረኩት ኤፍ ታይምስ ኤክስ ሲሳ ኤፍ ማለት ፍሪኩዌንሲው ማለት እዚህ ጋር ከላይ ፍሪኩዌንሲ ዋይ ብዬ ያስቀምጥ ዋይ ማለት ኤፍ ማለት ስለዚህ ኤፍ ታይምስ ኤክስ ሲሳ ምንድነው ነው ስለዚህ ኤፍ አለን ኤክስ ሲ ማለት 2 times 2 4 4 times 5 20 1 times 8 8 3 times 11 which is 33 ይሄኛውን አገኘ ኤፍ ታይምስ ኤክስ ሲ what about the class boundary class boundary እንዴት ነው ካልኩሌት የምናደርገው ነው ክላስ ባውንደሪ ለመፈለግ መጀመሪያ ኮሬክሽን ፋክተርን መፈለግ አለብን ኮሬክሽን ፋክተር እንዴት እናገኛለን እዚህ ጋር ምን አለን 4 minus 3 over 2 አድርገን ወይም 7 minus 6 over 2 አድርገን ወይም 10 minus 9 over 2 አድርገን ይመጣል ስለዚህ እዚህ ጋር 4 minus 3 1 ይመጣል 1 over 2 0.5 ስለዚህ 0.5 ኮሬክሽን ፋክተራችን ነው በ0.5 ተጠቅመን ምን እንፈልጋለን ክላስ ባውንደሪ ከዚህ ጋር ስንት ነው 1 ነው 1 ሲቀነስ 0.5 ባገኘና ክላስ ኮሬክሽን ፋክተር ስለዚህ ስንት ይመጣል 0.5 ይመጣል ከዚህ ደግሞ እንደምራለን 3 plus 0.5 3.5 ይሆናል ከዛ ሌሎችንም በተመሳሳይ መልኩ 3.5 up to 6.5 6.5 up to 9 minus I mean 0.5 9.5 up to 12.5 ማለት ስለዚህ በዚህ ፎርም ምን ማድረግ እንችላለን ክላስ ባውንደሪ እንፈልጋለን what about CF የኛውን CFአችን እንደገና ማለት ምን ማለት ነው እዚህ ጋር ፍሪኩዌንሲ ኮሙሌቲቭ ፍሪኩዌንሲ ማለት ነው እንዴት እንፈልጋለን እዚህ ጋር መጀመሪያ 2 ነው ከዛ ኔክስት ኮሙሌቲቭ ፍሪኩዌንሲያችን ማን ነው እንዴት እንዳገኘ 2 plus 4 which is 6 እናገኛለን እስከዚህ ያለው ኮሙሌቲቭ ፍሪኩዌንሲ እንደገና ደግሞ 2 plus 4 plus 1 ማለት ነው ስለዚህ አጠቃላይ 7 ይመጣል the last one ኮሙሌቲቭ ፍሪኩዌንሲያችን ደግሞ እዚህ ጋር ቶታሉን መደመር ነው ስንደምረው 10 ነው ማለት ስለዚህ የፍሪኩዌንሲያችን ብዛት n የምንለው ስንት ነው ማለት ነው here 10 ነው ማለት now find the mean of the given group data የሰጠንን ግሩፕ ዳታ ሚኑን እንዴት እንፈልጋለን ነው ስለዚህ ሚኑን ለመፈለግ ከኋላ ያየነውን ቴብል መጠቀም ነው ያ ማለት f times xc ኦርዲ ያለን 4 plus 20 plus 8 plus 33 65 ይመጣል ኦቨር 10 እናደርጋለን ቶታል ፍሪኩዌንሲው 10 ስለሆነ 10 ማለት 2 plus 4 plus 1 plus 3 አድርገን የምናገኘው ማለት ስለዚህ ይህን ስናካፍለው 6.5 ይመጣል 6.5 ነበር መሆን ያለበት second median እና ሞዱ ስንት ነው here to find before we find the median how to find the median class ማወቅ ይጠበቅብናል ቶታል ፍሪኩዌንሲያችን ወይም n ስንት ነው እዚህ ጋር 10 ነው 10 over 2 which is
ፊዝ አይተም ላይ ነው ያለው ማለት ነው which is the median ፊዝ አይተም ላይ ያለው ማለት ነው እዚች ጋር ማለት ፍሪኩዌንሲ ኮምፕሌት ፍሪኩዌንሲውን አይተን ይሄኛው ጋር ማለት ነው ስለዚህ it is the second class ላይ ነው ያለው ማለት ከዚህ ጋር ነው ያለው ማለት ምናችን ሚዲያን ክላሳችን ስለዚህ ከዚህ ከሆነ ሚዲያንን ፎርሙላና ሞዱ ፎርሙላ ተጠቅመን በቀላሉ ሚዲያኑና ሞዱን መፈለግ እንችላለን ማለት ነው where here BL ምንድን ነው BL which is the lower class boundary of the median or the more classes BL እያልን የምንጠራው ሁለቱም ላይ ስለምንጠቀመት BL CFV ማን ነው cumulative frequency just before the median class FC እንደገና frequency of the median class ነው I size of the class interval D1 frequency of the modal class minus frequency of the preceding class D2 the frequency of the modal class minus frequency of the next class ስለዚህ ምን ያስፈልገናል BL መፈለግ አለብን N አለን ኦርዲ CFB መፈለግ አለብን FC መፈለግ አለብን I መፈለግ አለብን ሚዲያኑን ለማግኘት ከዚህ ጋር ሞዱን ለማግኘት እንደገና ደግሞ እነዚህ D1 D2 እና I መፈለግ ይጠበቅብናል how to find BL here BL is 3.5 BL ማለት ነው lower class boundary of the median lower class boundary ማን ነው ከዚህ ጋር lower class boundary or the lower class boundary ማለት እዚህ ጋር 3.5 ይሆናል lower class boundary of the median class ሚዲያኑን እንፈልጋለን እዚህ ጋር ሚዲያናችን ይሄኛው ክላስ ነው ስለዚህ የዚህ ሎወሩ ማን ነው 3.5 ስለዚህ BLአችን 3.5 second CFB ምንድነው cumulative frequency just before the median class ማለት ከሚዲያን ክላሱ በፊት ያለው ምኑ ፍሪኩዌንሲውን እየተባለ ነው ያለው ፍሪኩዌንሲ ስለዚህ ከዚህ በፊት ያለው 2 ነው ማለት ነው so this one CFB ያልኩት ሁለት ያለው what about FC ማለት ምን ብለናል frequency of the median ክላሳችን ይሄ ነው ፍሪኩዌንሲው ስንት ነው 4 ነው ስለዚህ FC 4 ይሆናል I ማለት the size of the class interval 6.5 minus 3.5 ነው ያ ማለት 6.5 ኛዋ minus 3.5 or 9.5 minus 6.5 or 12.5 minus 9.5 ስታረጉ subtract ስታረጉ የምታገኙት ሪዛልት ማለት which is 3 ይሆናል D1 ምን ያለው frequency of the modal class ነው minus frequency of the preceding class ስለዚህ ፍሪኩዌንሲያችን ሞዳል ክላስ ላይ ማን ነው ስንት ነው 4 ነው ቢፎር ዲስ ፍሪ ሚዲያል ክላስ ያለው ፍሪኩዌንሲ ማን ነው 2 ነው ስለዚህ 4 minus 2 ይመጣል D2 which is equal to 4 minus 1 over which is equal to 3 because D2 ማለት frequency of the modal class minus frequency of the next class ፍሪኩዌንሲያችን አንድ ስለሆነ ከአራት ላይ አንድ እንቀንሳለን which is equal to 3 ለዚህ እነዚህን ግብአቶች ተጠቅመን በቀላሉ BL እና I mean median እና ሞዱ መፈለግ እንችላለን so the median which is equal to BL plus this one which is 3.5 plus 5 minus 2 over 4 times 3 ብለን which is 5.75 ይመጣልና next ሞዱን ነው ሞዱን ፎርሙላውን ከላይ ያየነው ፎርሙላ ተጠቅመን 4.7 ይመጣልና ሬንጅ ጠይቀናል ሬንጅ እንደገና ደግሞ ከዚህ ጋር the high እዚህ ጋር the upper highest boundaryያችን ስንት ነው 12.5 ነው እንጠቀማለን እዚህ ጋር እንደገና ደግሞ lower class boundary አችን እዚህ ጋር 0.5 ነው ከዚህ 12.5 ሲቀነስ 0.5 which is equal to 12 ማለት ያ ማለት ከዚህ ጋር ማለት ማክሲማሙ ባውንደሪ ማን ነው እዚህ ጋር የመጨረሻው ክላስ ላይ 12.5 ነው የመጀመሪያው ክላስ ላይ ደግሞ lower boundaryያችን ማን ነው 0.5 ነው 12.5 ሲቀነስ 0.5 which is equal to 12 ይሆናል ሬንጁ ስንት ነበር መሆን ያለበት 12 ስንት ይላል ግን ምርጫው ላይ 11 ነው ስለዚህ ካሉት ምርጫው ውስጥ ትክክል የሆነ የትኛው ነው 4.7 ሚሊ ያማራት ሞዱ 4.7 መሆን ነበረበት so the correct answer is choice D ኦኬ እስካሁን ምዕራፍ 5 ላይ የመጡ ጥያቄዎችን ሰርተን ነበር አሁን ደግሞ ምዕራፍ 6 ላይ የመጡ ጥያቄዎችን እንሰራለን የጥያቄዎቹ ብዛት 4 ጥያቄ ነው ከዚህ ምዕራፍ ላይ የመጡት The first question is what is the bars of determinant of 2 times A times transpose if A which is equal to this one 3 by 3 matrix ተሰጥቷችኋል የዚህ ማትሪክስ ተጠቅማችሁ የጠየቃችሁ determinant of this one so using properties of determinant የኛውን በቀላሉ ማግኘት እንችላለን first find the determinant of A
ዲተርሚናንት ኦፍ ኤ ማለት ፈርስት ሮ ኤክስፓንሽን ተጠቅመን ዲተርሚናንት ስንፈልግ 2 ታይምስ 4 ማይነስ 3 ማይነስ 1 ታይምስ 2 ማይነስ 3 ፕላስ 0 ታይምስ 3 ማይነስ 6 ይመጣል። ቶታሉ ስንት ነው? 3 ይመጣል። ኦር ዩ ካን ዩዝ ዘ ሰከንድ ኦፕሽን፣ ይሄኛውን ኦፕሽን መጠቀም ትችላላችሁ። ይሄኛውን ኦፕሽን ለመስራት መጀመሪያ ምናላችሁ እዚህ ጋር እንዳለ ማትሪክሱን ያመጣሁት ይሄ 3 ባይ 3 ማትሪክስ። ከዛን በኋላ መጨረሻ ላይ ሳብ ማትሪክስ ትደምራላችሁ ወይም ትጨምራላችሁ። ያ ማለት የመጀመሪያዎቹን ሁለቱን ኮለሞኖች መጨረሻ ላይ ታስገባላችሁ። 2 1 3 ይሄኛው የመጀመሪያው ላይ ነው። 1 2 3 ያስገባው ደግሞ ሁለተኛው ላይ ነው። ከዛን በኋላ ሜን ዲያጎናሉን ታሰምራላችሁ። እዚህ ጋር እንዳሰመርኩ ማለት ፖዚቲቭ ፓርቱ ይሄኛው ሜን ዲያጎናል፣ ይችኛዋ ሜን ዲያጎናል፣ አሁን ይሄ ሜን ዲያጎናል፣ ኔጌቲቭ ፓርቱ እንደገና ይችኛዋ ፓርት ማለት ነው። ከዛም በኋላ ይሄም ማለት ይሄኛውን እንትን ትላላችሁ ትቀንሳላችሁ ከእያንዳንዱ። ያ ማለት እዚህ ጋር 2 ታይምስ 2 ታይምስ 2 8 ይመጣላችኋል። 1 ታይምስ 3 which is equal 3 ይመጣላችኋል። 0 ታይምስ 1 ታይምስ 3 which is equal 0 ይመጣላችሁ። ከዚህኛው ሳይድ እንደገና ነው 0 ታይምስ 2 ታይምስ 3 ስንት ይመጣል? 0 ይመጣል። 2 ታይምስ 1 ታይምስ 3 which is 6 ይመጣላችኋል። 1 ታይምስ 1 ታይምስ 2 which is equal 2። እዛ ይሄኛውን ከዚህኛው ትቀንሳላችሁ። ኦኬ when you subtract ይሄ መጀመሪያ ትደምራለህ 11 minus 8 which is equal 3። ስለዚህ በላይኛውን ተጠቅማችሁ ወይም በሁለተኛው ኦፕሽን ተጠቅማችሁ 3 by 3 ማትሪክስን ዲተርሚናንቱ በዚህ ፎርም መፈለግ ይችላል። ሶ ናው using properties of determinant። ይህ ዲተርሚናንት ማለት 2 times to the power of 3 ይመጣል። ይሄኛውን 3 የታገኘሁት 3 by 3 ማትሪክስ ስለሆነ የኦርደሩን ይዛን ይሄ 3 by 3 ስለዚህ 3 ያላችሁ to the power of 3 times determinant of A times determinant of A transpose ይሆናል። ዲተርሚናንት ኦፍ ኤ እና ዲተርሚናንት ኦፍ ኤ ትራንስፖዝ እንደገና ተመሳሳይ ነው ሪዛልታቸው ወይም ፕሮፐርቲያቸው ማለት ዲተርሚናንት ኦፍ ኤ ኢኳል ቱ ዲተርሚናንት ኦፍ ኤ ትራንስፖዝ። ያ ማለት ቱ ዘ ፓወር 3 ማለት 8 ይመጣላችኋል። ሂር ዲተርሚናንት ኦፍ ኤ ማለት 3 ታይምስ 3 which is equal to 72 ይመጣል ማለት ነው። answer is choice D. Question number 31. If A is this one is symmetric ተብላችሁ then what will be the parts of x ይላችኋል። ሲሜትሪክ ማለት ምን ማለት ነው? አንድ ማትሪክስ ስለዚህ ሲሜትሪክ ነው የሚባል ኤስ ኢኳል ቱ ኤ ትራንስፖዝ ጋር ማለት ነው። ይሄን ኤ ትራንስፖዝ ትፈልጋላችሁ ከዚያ ከኤ ጋር እኩል ታደርጋለሁ። ኤ which is equal to ኤ ትራንስፖዝ ይመጣል። ኤ ትራንስፖዝ የዚህ ማትሪክስ ትራንስፖዝ ደግሞ ይችኛዋ ነች። ስለዚህ ሁለቱ እኩል መሆን አለበት። የእኩል እንዲሆኑ ኤክስ ቫልዩ ስለተጠየቃች ኤክስ ኦቨር 3 which is equal to -6 ወይም እዚህ ጋር መጠቀም ይችላል ወይም ከመጀመሪያው ላይ -6 which is equal to ኤክስ ኦቨር 3 ትላላችሁ። ስለዚህ -6 which is equal to ኤክስ ኦቨር 3 what is the value of x here x which is equal to -1/8። ስለዚህ ይሄኛውን የያዘው ምርጫ ማን ነው? እዚህ ጋር ምርጫ አልተቀመጠውም። ሶ this question need correction ያስፈልገዋል። በጊዜው ኮሬክሽን ወይም ተሰጣችሁ ሊሆን ይችላል። ኤኒዌይ ምን መሆን ነበረበት? ኤክስ ቫልዩ -18 ይሆናል። ሶ the answer is -1/8። Question number 32. What is the inverse of a 2/2 matrix A which is equal to this one? 2/2 ማትሪክስ ተሰጥቷችኋል። የዚህ 2/2 ማትሪክስ ኢንቨርሱ ምንድን ነው እያለ ነው። ኢንቨርስ ኦፍ ኤ which is equal to adjoint of A over determinant of A ነው። first find adjoint of A። adjoint of A ለመፈለግ 2/2 ማትሪክስ ሜን ዲያጎናል ነው ኢንተርቼንጅ ታደርጋላችሁ። ይሄኛውን ሳይድ እንደገና ደግሞ በኔጌቲቭ ማብዛት ይሄኛው ኔጌቲቭ ዋን ይመጣ ይችኛዋ ዋን ትመጣለች። ሶ adjoint of A which is equal to this one or ማይነር እና ኮፋክተር ነው የሚለውን ኮንሰፕት አፕላይ በማድረግም በዛ ወይ ማግኘት ትችላላችሁ። ኤኒዌይ adjoint of A is this one. What is the determinant of A? Determinant of A ማለት 3 times 2 minus of 1 ይመጣል። here 7 ይመጣል determinant of A። so using the formulaውን apply ማድረግ ነው። A inverse which is equal to 1 over 7 times adjoint of A ይሆናል። here 3 over 7 1 7 negative 1 over 7 and 2 over 7 ይላል። ከዚህ ላይ ግን ምርጫው ላይ የለም። so ጥያቄው correction ያስፈልጋል። this question need correction anyway 2/2 ማትሪክስ ተሰጥቷችሁ እንዴት ኢንቨርስ ትፈልጋላችሁ የሚል ጥያቄ ስለሆነ በዚህ ዙሪያ በደንብ ማንበብ አለባችሁ። second question 33. Suppose A is this one and B is this one are two matrices. If C which is equal to AB and C3 2 which is equal to 33 then what is the parts of B ያለ ነው። first find A times B ሲን መፈለግ አለባችሁ። ያ ማለት ሲ which is equal to a times p ነው። እያንዳንዱ ሮ በኮለመን ታባዛለች። ይሄኛውን ሮ በመጀመሪያው ኮለመን ስታባዙ 4 ሲደመር 10 ሲቀነስ 4 ይመጣላችኋል። እቺኛዋን ደግሞ በሰከንድ ኮለመን በቢ ስታባዙ የምታገኙት ሪዛልት አለ which is 6 plus 10 ይመጣላችኋል። here
130 እንደገና ደግሞ በመጀመሪያው ስታባዙ ይችኛዋን ታገኛላችሁ። ይችኛዋን ሮው እንደገና በሁለተኛው ኮለመን ስታባዙ 3 ሲደመር 15 ታገኛላችሁ። የመጨረሻውን ሮው የኤን ማለት ነው በመጀመሪያው ኮለመን ስታባዙ ይችኛዋን ታገኛላችሁ። አሁንም ይችኛዋን ሮው እንደገና በዚህ ኮለመን በመጨረሻው ስታባዙ 12b + 5 ማለት የኛው ሲምፕሊፋይ ስታደርጉ 10 16 17 17 8b + 17 12b + 5 ይመጣላችኋል። ምን ተሰጥቷላችኋል? C32 ተሰጥቷል። C32 33 ነው። ያ ማለት ሮው 3 ትመጣላችሁ ከዛ ኮለመን 2 ማለት ነው። ማን ኢንትሪ ነች ወይም ኤሌመንቷ ማናት? 12b + 5 ነው ማለት 12b + 5 which is equal to 33 ትላላችሁ። 33 ዳት ማለት ያ ማለት 12b + 5 which is equal to 33 this implies now find b ስትፈልጉ b ስለሆነ የጠየቃችሁ so b which is equal to 7/3 ይሄን የያዘው ምርጫ ማን ነው? which is choice C so choice C is the correct answer። ቀጣውን ፓርት 5ን በቅርብ ጊዜ እለቅላችኋለሁ። ይህን ቻናል ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳይረሳ። have a nice time